ሰላም ሰላም፣ እንዴት ናችሁ የተከበራችሁ የቻናላችን ቤተሰቦች? ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ማሳያችሁ YouTube ላይ መስራት ጀመራችሁ 1000 ሰብስክራይበርና 4000 ሰዓት ሞልታችሁ ለYouTube አመልክታችሁ YouTube ከተቀበላችሁ በኋላ የግድ ማወቅ ያለባችሁን አራት ወሳኝ ሴቲንጎች አሳያችኋለሁ። እኔ በበኩሌ እነዚህ ነገሮች አላውቅም ነበር። ስለዚህ ለሶስት ቀን ያህል ትክክለኛ ገንዘብ አልሰራውም ነበር። ስለዚህ ለእናንተ ትክክለኛ ያስፈልጋሉ ብዬ ማሰባችሁን አራት ወሳኝ ሴቲንጎች አሳያችኋለሁ። በተጨማሪነትም ደግሞ እነዚህን ሴቲንጎች በመጠቀም እንዴት አሪፍ ገንዘብ ማግኘት እንደምንችል አሳያችኋለሁ። እና ሞኔታይዝ ከሆናችሁ በኋላ እነዚህ ነገሮች ካወቃችሁ በእርግጠኝነት አሪፍ ሪዛልት ነው የምታገኙ። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ ማለት ነው። እና ቀጥታ ወደ ገደለው ስንገባ እንደነገርኳችሁ ሞኔታይዝ ስትሆኑ ማወቅ ያለባችሁን አራት ሴቲንጎች ከፋፊ አስቀምጫለሁ። ኦልሬዲ በጣም ብዙ ናቸው፣ ግን እኔ ቤዚክ የምላቸውን አራት ሴቲንጎችን ማሳያችሁ ማለት ነው። ስለዚህ ቀጥታ ወደ መረጃው ስንገባ ያው መጀመሪያ ዩቲዩብ ላይ አፕላይ አድርጋችሁ አፕላይ ያደራረጉን ከዚህ ፊት ቪዲዮ ሰርቼ ነበር። ይቅርታ ይሄን ቪዲዮ መስራት የነበረብኝ ያኔ ነበር፣ ግን ያው በአንዳንድ ምክንያት አልሰራውም። ዛሬ ሰርቼላችኋለሁ። ነገር ግን አፕላይ ያደራረጉ ማወቅ የምትፈልጉ ከሆነ ያን ቪዲዮ መመልከት ትችላላችሁ ማለት ነው። ዛሬ ደግሞ አፕላይ ካደረገን በኋላ ዩቲዩብ ሊቀበልም ላይቀበልም ይችላል። ስለዚህ ዛሬ የተቀበለን እንዴት ማድረግ እንደምንችል ነው ማሳያችሁ። ያልተቀበላችሁ ደግሞ በቀጣይ ፓርት የምንመጣበት ይሆናል ማለት ነው። ስለዚህ ልክ ዩቲዩብ የእናንተን ቻናል ገምግሞ እንደተቀበላችሁ ምን ያደርጋል? መጀመሪያ ኢሜይል ነው የምትቀበሉት። በእርግጥ እኔ ኢሜይል አልገባልኝም፣ በምን ምክንያት እንደሆነ አላቅም፣ ኢሜይል አልገባልኝም። ስለዚህ በዚህ አካባቢ ለእናንተም ኢሜይል አይላክላችሁም፣ ሊላክላችሁም ይችላል። የተላከላችሁ እሳየው በቀላሉ ኢሜይል ደርሷችሁ በቀላሉ ሞኔታይዝ እንደሆናችሁ ታውቃላችሁ ማለት ነው። እኔ ግን ኢሜይል አልገባልኝም። ስለዚህ ኢሜይል ያልገባላችሁ ደግሞ ጀስት ዩቲዩብ ስቱዲያችሁ ለስትገቡ ለየት ያለ ነገር ታያላችሁ። ዶላር ምልክት ምናምን ነገር ስለምታዩ በቀላሉ መለየት ትችላላችሁ ማለት ነው። ስለዚህ በቃ እናንተ ቻናላችሁ ሞኔታይዝ እንደሆነ አወቃችሁ እንበል። የመጀመሪያውና ዋነኛ ሁላችሁ የምታውቁት ስቴፕ ቢኖር የመጀመሪያው ስቴፕ ምንድን ነው? ያው እያንዳንዱ ቪዲዮችን ላይ ማስታወቂያ ኦን ማድረግ አለብን። ስለዚህ አንድ በአንድ መግባት አይጠበቅብንም። በቀላሉ ሁሉንም ማርክ አድርገን አንድ የሆኑ ሞኔታይዜሽን ወይም ደግሞ ማስታወቂያ እንዲገባ ማድረግ እንችላለን ማለት ነው። ስለዚህ የመጀመሪያው ስቴፕ ምንድን ነው? ማስታወቂያዎችን ኦን ማድረግ። ይህንም ለማድረግ ምን እናደርጋለን? ያው በክሮም እንገባለን። በስልክ የምጠቀሙ ዲስክቶፕ ሳይት ታደርጋላችሁ። በፒሲ ያላችሁም ደግሞ ኖርማል እንደምትጠቀሙት ትመጣላችሁ ማለት ነው። ከዛም ወደ ዋይት ስቱዲያችሁ ትገባላችሁ። ከዛም በኋላ የቪዲዮ ኦፕሽን አለ። ቪዲዮ እያንዳንዱ ቪዲዮ ያለበትን ቦታ መግቢያ ላይ እሱን ትጫናላችሁ። ከዛም በኋላ እያንዳንዱ ቪዲዮ ያመጣላችኋል። የዛኔ ከላይ ምን አለ? ከእያንዳንዱ ቪዲዮ ጎን ማርክ ምልክት አለች። ነገር ግን ከላይ ከፍ ብለን ብናይ ቪዲዮ የሚል አለ። ቪዲዮ ከሚለው ጎን ደግሞ ማርክ የምናደርግበት ኦፕሽን አለች። እሷን ስንጫን አጠቃላይ ቪዲዮችን ሴሌክት ያደርግልና፣ ነገር ግን ሴሌክት የሚያደርግልን እስክሪላችን ላይ የሚታየውን ብቻ ነው። ስለዚህ እያንዳንዱ ቪዲዮ ላይ መሆን ስላለበት ሴሌክት ኦል የሚል አለ። ሴሌክት ኦል ምትሏ አንዴ እንጫናለን። ልክ ሴሌክት ኦል ስንለው እስካሁን ድረስ በቻናላችን ላይ የለቀቅናቸው ቪዲዮዎች እንዳለ ማርክ ይሆንልናል። ከዛም በኋላ ምን ይሆናል? ከእዛው ከጎኑ ኤዲት የሚል አለ። ኤዲት ምትሏን አንዴ እንጫናታለን። ኤዲት ምትሏን ስንጫን በጣም ብዙ ኦፕሽን ይዘረጋልናል። ነገር ግን እኛ የምንፈልገው ሞኔታይዜሽን ስለሆነ ሞኔታይዜሽን ምትለዋን አንዴ እንጫናታለን። የዛኔ እንደዚህ አይነት ኦፕሽን ያመጣለን። የእናንተ ባይ ዲፎልት ኦፍ ላይን ያለው፣ ምክንያቱም ልክ ሞኔታይዝ ስትሆን ያው ባይ ዲፎልት ኦፍ ላይን ያለው። ስለዚህ ኦፍ ምትሏን ትጫኑና ኦን ላይ ታደርጉታላችሁ። ልክ ኦን ላይ ካደረጋችሁት በኋላ ኦን ላይ መሆኑን ሴሌክት መሆኑን ቼክ ታደረጉና ወደ ጎን አድርጋችሁ በስተቀኝ በኩል አፕዴት ቪዲዮስ ይላል። አፕዴት ቪዲዮስ እንለዋለን። የዛኔ ያው ለ2-3 ደቂቃ ይሽከረከራል፣ ሎድ ያደርጋል። ምክንያቱም እያንዳንዱ ቪዲዮ ማስታወቂያ ኦን ማድረግ ስላለበት ሎድ ያደረግና እያንዳንዱ ቪዲዮ ማስታወቂያው ኦን ይሆናል ማለት ነው። ስለዚህ እንደምታዩት አሁን ኦፕሽኑ ኦን ሆኗል። ስለዚህ እዚህ ጋር እንደምታዩት ሞኔታይዜሽን የሚለው ታብ ላይ እያንዳንዱ ቪዲዮ ኦን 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 ነው እያለ ያለው። ስለዚህ ቪዲዮን በአጭሩ ማስታወቂያ አብርችላታለሁ። ነገር ግን በዚህ ብቻ አያበቃም። ልክ የመጀመሪያ ጊዜያችሁ ሲሆን ቼክ ማድረግ ያለባችሁ በጣም ብዙ ነገሮች አሉ። ይህም እንደ ሁለተኛ ስቴፕ ይዣዋለ። ይህም ምንድን ነው? አንዳንዴ እኔ ልክ ሞኔታይዝ ከሆንኩ በኋላ እያንዳንዱ ቪዲዮ ኦን ሳደርግ ምን ነገር አስተዋልኩ? አንዳንዱ ቪዲዮዎች ቀይ ሞኔታይዜሽን ምልክቷ ቀይ ትበራለች፣ አንዳንዱ ቢጫ ይበራል፣ አንዳንዱ ደግሞ ኦፍ ነው ይቀመጣል። እነዚህ በአንዳንድ ምክንያቶች ነው። ምክንያቱም አንዳንዴ የምንጠቀመው ታምብኔል፣ የምንጠቀመው ታይትል፣ የምንጠቀመው ታግ ምናምን ነገር ከዩቲዩብ የራሱ ፖሊሲ አለው። ኤዲሴንስም የራሱ ፖሊሲ ስላለው ከኤዲሴንስ ፖሊሲ ጋር ስለማሄድ ተብሎ አንዳንድ ቪዲዮዎች ገንዘብ መስራት አይችሉም። ስለዚህ እነዚህን ነገሮች ማስተካከል አለብን። ለማስተካከልም ደግሞ ያው ማድረግ ያለብን ነገር ለምሳሌ ታይትል መቀየር ካለብን ታይትል እንቀይራለን። እንዲሁም ደግሞ ታምብኔል መቀየር ካለብን ታምብኔል ምናምን ነገር እንቀይርና ለዩቲዩብ አፒል እናደርጋለን። አፒል ስናደርግ ያው ዩቲዩብ ይቀበለናል ማለት ነው። ይቀበላል ማለት ትክክለኛ አፕል ያደረግነው ምክንያት ትክክለኛ ከሆነ ዩቲዩብ ይቀበላል። ስለዚህ በዚህ አማካኝነት ሁሉንም ቪዲዮዎች አረንጓዴ እንዲበራ እናደርጋለን። ከዛም ሌላ የሚቀርብን ስቴፕ አለ። እሱ ምንድን ነው? እያንዳንዱን ቪዲዮ ማስታወቂያ አበራን እንጂ ብዙ ገንዘብ እንዲሰራ አላደረግን። ብዙ ገንዘብ እንዲሰራ ለማድረግ ምንድን ነው ሚድሮል የሚባል አለ። ቪዲዮዎቹን እስካሁን ከሰራችሁት ቪዲዮ መካከል ከ8 ደቂቃ የሚበልጥ ቪዲዮ ካለ ሚድሮል ማለት በእያንዳንዱ በ8 ደቂቃ ጋፕ ላይ እናንተ የምትፈልጉትን ያህል ማስታወቂያ መጨመር ትችላላችሁ። ይህም ደግሞ የምታገኙትን ብር በጣም ያሳድግላቸዋል። እኔም ለ3 ቀን ለምናምን ነገር
ኦን አላደረኩም ብዙ ብር አልሰራው ነበር ከዛ በኋላ ምን እንደሆነ አውቄ ሚድሮል ያበራው ስለዚህ ያንዳንዱ ቪዲዮ አንድ በአንድ የገባ ለምሳሌ ቪዲዮ ይሄኛ ሆነ ይሄኛው ቪዲዮ ክሊክ አደርጋለሁ ከዛም ውስጥ ገባለሁ ውስጥ ገባው በኋላ መጀመሪያ ወደ ሞኔታይዜሽን ታብ ገባለሁ ዘው ቪዲዮ ላይ የዶላር ማርኬት ላይ እሷን ስጫን ወደ ሞኔታይዜሽን ታብ ይከተኛል ከዛም እያንዳንዱ ታይፕ ኦን እናደርጋለን እንደምታዩት ዲስክቶፕ ምናም ይላል ስፖንሰርድ ሜሴጅ ምናም ነገር እያንዳንዱ ቲክ እናደርጋለን ምክንያቱም በጣም ብዙ አይነት ማስተዋቂያ እንዲገባ ማድረግ ስላለብን ሁሉንም ቲክ እናደርጋለን ቲክ ካደረግን በኋላ ደግሞ እዚች ጋር ያከበብኩላችሁ ቦታ ላይ ሚድሮል ይላል ሚድሮል ማለት እንደነገርኳችሁ ቪዲዮአችሁ ከ8 በላይ ከሆነ ማህል ማህል ላይ ማስተዋቂያ መክሰት ትችላላችሁ ስለዚህ ሚድሮል ምትላን ትጫኑና እናንተ በመትፈልጉት የደቂቃ ጋፕ ሚድሮል ተከታላችሁ በየ30 ሰከንድ ወይም ደግሞ በየ1 ሚኒት ከ1 ሰከንድ ዩቲዩብ የሚለው እንደዛ ነው ስለዚህ በየማህሉ ማስተዋቂያ ተከታላችሁ ከዛም ደምብላችሁ ሴቭ ስታደርጉት በ8 ደቂቃ በላይ ቪዲዮ ካላችሁ በማህል ሰዎች ያዩ ያለ በማህል ማስተዋቂያ ይመጣላችኋል ያ ብዙ ማስተዋቂያ ከባላችሁ ደግሞ ብዙ ምብር ማግኘት ትችላላችሁ ማለት ነው ስለዚህ የሶስተኛው ስቴፕ ይሄ ነው እያንዳንዱ ቪዲዮ ታይፑን እናበራለን ከዛም በኋላ ሚድሮል እና እንዲሁም ደግሞ መጀመሪያና መጨረሻ ላይ ሚልም ማለት ሱንም ሁሉንም ቼክ አድርገን ከጨረስን በኋላ ሴቭ እናደርጋለን የዛኔ አሪፍ ብር እንድንሰራ ኦፕሽናችን ይከፈትልናል ማለት ነው ሌላኛው ነገር ደግሞ ቪዲዮአችን ከመልቀቃችን በፊት ማለትም አራተኛው ስቴፕ ምንድነው ቪዲዮ ከመልቀቃችን በፊት አሁን ከዚህ ፊት ለቀቀናችሁን ቪዲዮዎች ያንዳንዱ ነገር አስተካክለናል ነገር ግን ወደፊት ለምንለቃችሁ ቪዲዮዎች ማስተዋቂያ ኦን ስናደርግ ቪዲዮ ፐብሊክ ማለት ለሰው ከመድረሱ በፊት ለ20 ደቂቃ ያህል በትንሹ ለ20 ደቂቃ በዛ ቢል ለአንድ ሰዓት ያህል ቪዲዮን ፕራይቬት አድርገን ማስቀመጥ አለብን ምክንያቱም ልክ ቪዲዮ ስንፖስት ዩቲዩብ ምን ያደርጋል የኤዲሽንስ የራሱ የሆነ ህግ ስላለው ቪዲዮ ከኤዲሽንስ ህግ ጋር ይሄዳል ወይስ አይሄድም የሚሉት ነገሮች ቼክ ያደርጋል ስለዚህ ቼክ በሚያደርግበት ሰዓት እኛ ግን ፐብሊክ አደረግን ቪዲዮአችን ገንዘብ አይሰራም ምክንያቱም ፉል 100% ቻናላችን መስራት አልጀመረም ገንዘብ ያ ቪዲዮ ማስራት ስላልጀመረ ፕራይቬት አድርገን ለ20 ደቂቃ ቢበዛ ለአንድ ሰዓት እንጠብቃለን የዛን ዩቲዩብ ቼክ አድርጉ ይጨርሱናል ከዛ በኋላ ፐብሊክ አድርገን ገንዘብ መቀበል እንችላለን ነገር ግን ፐብሊክ ስናደርግ ቪዲዮአችን ጀስት ቼክ አደረገ በኋላ ራሱ የሆነ ስቴፕ አለው ማለትም ቪዲዮአችሁ ቼክ አድርጎ ራሱ ገንዘብ ላይሰራ ይችላል ወይ ቢጫ ሊሆንባችሁ ይችላል ወይ በጣም ብዙ አይነት ምልክቶች አለ ለምሳሌ በስክሪን ላይ የምታዩት እቺ አይነት ምልክት ከመጣች እቺ ገና ቪዲዮአችሁ ቼክ ያደረገን ስለዚህ በዚህ መሃል ፐብሊክ እንዳታደርገው ምክንያቱም ቪዲዮአችሁ ዩቲዩብ እየገመገመው ነው ስለዚህ በዚህ መሃል ፐብሊክ እንዳታደርገው ቼክ ያደረገን ማለት ነው ሁለተኛ ደግሞ ኦን የሚባል ኦፕሽን አለ ኦን የሚባለው ኦፕሽን ማለት እንደምታዩ በስክሪን ላይ ሙሉ ለሙሉ አረንጓዴ ሆነ የዶላር ምልክት ሲመጣላችሁ በቃ ይሄን ቪዲዮ ወዲያውኑ ፐብሊክ ማድረግ ትችላላችሁ ምክንያቱም ቪዲዮአችሁ ኦልሬዲ ተገምግሞ ስላለፈ በቃ ገንዘብ መስራት ትችላላችሁ ማለት ነው ሌላኛው ኦፕሽን ደግሞ ሼሪንግ ይባላል ሼሪንግ የሚባለው ደግሞ በስክሪን እንደምታዩት እንደዚህ አይነት ምልክት ይመጣላችሁ ሼሪንግ ማለት አንዳንዴ ሙዚክ ቪዲዮ የምትለቁ ከሆነ እንዲሁም ደግሞ የሰው ነገር የምትለቁ ከሆነ ያ የዋናው የሙዚኩ ባለቤት አሊያም ደግሞ የቪዲዮ ባለቤት ከእናንተ ጋር ሪቪኑ ሼር ያደርጋል ስለዚህ እንደዚህ አይነት ምልክት ከመጣባችሁ ሼር እያደረገ ነው ማለት ነው ሌላኛው ደግሞ ስክሮም ይባላል ማለት አንዳንዴ በእነዚህ ይሄም የሚገናኘው ከ ሼሪንግ ጋር ነው በፓርትነርሺፕ በዚህም በዛም ተብለን የምንሰራ ገንዘብ በስክሮ ምልክት ይመጣልና ሌላኛው ደግሞ በጣም በብዙዎቻችን ላይ የሚያጋጠማችሁ ነገር ምንድነው ሊሚትድ ነው ሊሚትድ ማለት የሞኔታይዜሽን ምልክቷ ቢጫ ትሆንባቸው ማለት ቢጫ ማለት ፓርሻሊ ገንዘብ ልትሰሩም ላትሰሩም ትችላላችሁ ይሄም በካውንትሪ ሊገደብ ይችላል ለምሳሌ በእንደዚህ አይነት ሀገሮች በዚህ ምክንያት የእናንተ ቪዲዮ ማስተዋቂያ አይሄድበትም ብሎ ያስቀምጥላችኋል አሊያም ደግሞ በእናንተ ቪዲዮ ላይ ኮፕሬት ክሌም ስለተገኘ በዚች ደቂቃ መካከል ላይ ገንዘብ ስለማትሰሩ ከዚህ ደቂቃ የምታገኙት ብር ብቻ የሚቆጠርላችሁ ተብሎ ሊሚትድ ወይም ደግሞ ቢጫ ሊሆንባችሁ ይችላል ይሄንም ለዩቲዩብ አፒል አድርገን ምክንያቱ በስታንዳርድ እንደዚህ ነገር ሊፈጠር ስለሚችል ለዩቲዩብ አፒል አድርገን ማስተካከል እንችላለን ሌላኛው ደግሞ ኢኒሊጅብል ነው ኢኒሊጅብል ማለት ባለንበት ካውንትሪ ምክንያት ሊሆን ይችላል በተለያዩ ኬዞች በቃ የእናንተ ቪዲዮ ለሞኔታይዜሽን አይሆንም በቃ ማለትም ለምሳሌ አሁን አንዳንዴ ወጣ ያሉ ቪዲዮዎችን ሲሰራ ቀይ ሊሆንብኝ ይችላል ይህ ማለት በዚህ ቪዲዮ ገንዘብ መስራት አልችልም እንደማለት ያህል ነው ሌላኛው ደግሞ ኦፍ ነው ኦፍ ደግሞ ያው እንደምታውቁት እናንተ ሞኔታይዜሽን ካላበራችሁ ኦፍ አይሆንም ስለዚህ ኦፍ ነው የመጨረሻው ስቴፕ ስለዚህ እነዚህ ምልክቶች ካወቃችሁ ሞኔታይዜሽን ከሆናችሁ በኋላ ወሰኝ የሚባሉ ቤዚክ ነገሮችን አወቃችሁ ማለት ነው ስለዚህ እኔ ቪዲዮ ልሰራላችሁ ያሰብኩት እንደው ከዘገየው ያኔ ነው በመስራት የነበረብኝ ስለዚህ ባጭሩ አራቱ ሴቲንግ እነዚህ ናቸው ለማስተዋወስ ያህል እያንዳንዱ ቪዲዮ ኦን ማድረግ ከዛ በኋላ ቪዲዮአችን ቢጫ ሆነ አሪፍ ሆነ የሚለውን ቼክ እናደርጋለን ከሆነ ደግሞ ለዩቲዩብ አፒል እናደርጋለን ታምኔል ታይትል አስተካክለን ማለት ነው ሌላኛው እንደ ነገር ደግሞ ሚድሮል እና ታይፓቸውን ቼክ ማድረግ ሚድሮል ማለት እንደ ነገርኳችሁ ማለት የሚጨምሩ ማስተካከያዎችን ቼክ ማድረግ እንዲሁም ደግሞ ታይፕ አለ ዲስክቶፕ ላይ ስልክ ላይ ምናም ይባሉ እነዚህን ቼክ እናደርጋቸዋለን አራተኛው ስቴፕ ደግሞ ቪዲዮአችን ፐብሊክ ከማድረጋችን በፊት ሁሌም ለ20 ደቂቃ ያህል ቼክ እናደርጋለን ከዛ በኋላ ፐብሊክ ማድረግ ያለብን ስለዚህ እነዚህ ሴቲንጎች ከልባችሁ ያዟቸው ማለት ነው
ዋንኛ ዋንኛ ማወቅ ያለባችሁ ነገር ግን YouTube ላይ ሞኔታይዝ ከሆነናችሁ በኋላ በቃ ሞኔታይዝ ሆንኩ ብላችሁ ለማድረግ የለባችሁ። ምክንያቱም YouTube የራሱ የሆነ ህግ አለው። ይሄ ምንድነው? ይሄ 4000 ሰዓትና 1 ሰብስክራይበር የሚባለው በአመት ውስጥ መሙላት አለባችሁ የሚባለው ነገር ግን አመት ከሞላችሁ በኋላ ራሱ ይሄ 4000 ሰዓት በአመት ውስጥ እናንተ ቻናል ማያሟላ ከሆነ ቻናላችሁ አየር ላይ ዲሞኔታይዝ የሚሆነው። ይሄ ማለት እኔ ለምሳሌ ሞኔታይዝ ሆኛለሁ ነገር ግን ለተወሰነ ሰዓት መስራት አቆሜ አለም ደግሞ በሆነ ኬስ YouTube ቻናሌ በአንድ አመት ውስጥ 4000 ሰዓት ማይሞላ ከሆነ ድጋሚ ዲሞኔታይዝ ይሆንና ከዛም በኋላ ድጋሚ ሙላት አለብኝ። ስለዚህ እንደዚህ በአጫውታችሁ የሞላችሁ ካላችሁ እንዲሁም ደግሞ ሰዓት ቶሎ ቶሎ የማታገኙ ካላችሁ በተጫላችሁ አቅም በአንድ አመት ጋፕ ውስጥ ሰዓቱ ቶሎ እንዲሞላ ማድረግ አለባችሁ። ሌላኛው ደግሞ YouTube ቻናላችሁ ሞኔታይዝ ለማድረግ ይሄ የሚያስፈልገው አንድ አመት ጋፕ አለ። በአንድ አመት ጋፕ ውስጥ ብዙዎቻችሁ ሰዓት አልሞላንም ብላችሁ ታስባላችሁ ነገር ግን ምንም ቻናላችሁ ኤክስፓየር የሚሆነው ነገር ስለሌለ ስለ ፉል ቪዲዮ ቱቶሪያል የምትፈልጉ ከሆነ አሁን የመጣላችሁ ዲስክሪፕሽን አለም ደግሞ ከስር ያለውን ዲስክሪፕሽን ቦክስ ላይ ያለውን ቪዲዮ ተመልክታችሁ በአንድ አመት ካልሞላችሁ ምን እንደሚፈጠር ማወቅ ትችላላችሁ። የዛሬ ቪዲዮ ይሄን ይመስላል። ጥያቄ ካላችሁ ኮሜንት ስራ አስቀምጡልኝ። ያልገባችሁ ነገርም ካለ ኮሜንት ስራ አስቀምጡልኝ። ይሄን ቪዲዮ ላይክ ማድረግ እንዳትረሱ። በቀጣይ እንገናኛለን። ይመቻችሁ። አመሰግናለሁ። ቻው ቻው።